ነገር ግን በህይወቴ በጣም ደስ ያለኝ ቀን ያገባው ቀን ሚስቴን ያገኘኋት ቀንና ያገባኋት ቀን በጣም መደሰትበት ቀን ትክክለኛ ውሳኔ በህይወቴ ሁሉ ከወሰንኳቸው ብለው ያ ቀን ነው። በቢዝነስ ላይ የሰራሁት የምትለው ፔንፉል ሚስቴክ እና የተማርከው አንድ ነገር ምንድነው? ከዛ ፔንፉል ሚስቴክ እምለው ሳይሆን በጣም ሳላውቀው የገባሁበት ነገር ድርጅቶች ምን ያህል ኮምፕሌክስ እንደሆኑና ስኬት የሚለው ነገር በአንድ ጊዜ የሚመጣ ነገር አለመሆኑን ባለማወቅ ምናልባት የሄድኩባቸው ጀርኒዎች አንገታግተውኛል። ከዛ ውስጥ የተማርኩት ነገር ስኬት በሂደት የሚመጣና ድርጅቶችን በስህተት ውስጥ የሚገኝ መሆኑን በደንብ ተረድቻለሁ። በመውደቅ ውስጥ ነው ስኬት በየጊዜው የሚመጣው። በጣም አንድ አዲስ ቢዝነስ ለሚጀምር ሰው አንድ ምክር ስጠው ብትባል ያ ምክር ምንድነው? ወኔ ይኑርህ። ወኔ በጣም ትልቁ ነገር ነውና ወኔ ያለው ሰው ብዙ ነገር ማድረግ ይችላል። ምንድነው ድራይቭ የሚያደርግህ ፊር? እንድትሰራ ድራይቭ የሚያደርግህ ፊር ካለ? ጊዜ የለኝም። ጊዜ ሊያልቅብኝ ነው። ስለዚህ ባለኝ ጊዜ በፍጥነት መስራት አለብኝና በጊዜ እየተጠቀምኩት ነው እንደሚገባው። በቢዝነስ ዓለም ውስጥ ኢትዮጵያ ውስጥ የምታደንቀው ሰው ማን ነው እና ለምን? እኔ በጣም የሀገራችንን ጠቅላይ ሚኒስቴር በጣም አደንቀዋለሁ። በዚህ ሁሉ ፈተና ውስጥ ውጤት ማምጣት መቻላቸው በጣም አፕሪሺየት ማድረጋቸው ሰው አንዳቸው እሳቸው ናቸው። በንግዱ ዓለም ውስጥ ምናልባት ከሩጫ ዓለምን ቢሆን የመጣው ኃይሌ ገብረስላሴ በጣም አፕሪሺየት አደርገዋለሁ። ጽናቱን፣ ዴዲኬሽኑን፣ ስራውን ብዙ ነገር ያለውና በዛ አደንቀዋለሁ። ኃይሌ ዋንጫ ወስዷል። የዚህ ጥያቄ ብዙ ሰው ኃይሌ አቶ ቡዛየውን ሞስት ላይክሊ ሁለቱም በጣም ብዙ ሰው ሜንሽን አድርጓቸዋል። ያው ብዙ ቀናቶች ሊኖሩ ይችላሉ፣ ግን አንድ መረጥ ብትባል በጣም ደስተኛ የሆንክበት የቢዝነስ ቀን መቼ ነበረና ምክንያቱ ምንድነው? የቢዝነስ ቀን ብዙ ደስተኛ ያደረገኝ አላውቀውም እውነት ለመናገር። ነገር ግን በህይወቴ በጣም ደስ ያለኝ ቀን ያገባው ቀን ነው። ሚስቴን ያገኘኋት ቀንና ያገባኋት ቀን በጣም መደሰትበት ቀን ነው። ትክክለኛ ውሳኔ በህይወቴ ሁሉ ከወሰንኳቸው ብለው ያ ቀን ነው። እሺ፣ አንድ ያለህ እምነት አንተ ግን ብዙ ሰዎች አጠገብ ያሉ ሰዎች የማይስማሙበት እምነት ምንድነው? ይቻላል። ለስኬት ምን ያክል እድል አለው? ምን ያክል ሃርድ ወርክ ነው በፐርሰንት አስቀምጠው ብትባል? እድል የሚባል ነገር አለ ብዬ እኔ ብዙ አላምንም። ተልእኮ አለ ብዬ አምናለሁ። የእግዚአብሔር ፈቃድ አለ ብዬ አምናለሁ እና 90% የእግዚአብሔር ፈቃድ ነው፣ 10% ጥንካሬና ስራ ነው ብዬ አምናለሁ። አንድ የምጠይቀህ ምንድነው ዴይ ቱ ዴይ አሁን ያለ አክቲቪቲ የሚመስለው? እንዴት ነው ቢዝነሶቹንም ሄደስ የምታያቸው? ቢዝነሶቹን ብዙ ጊዜ እኔ አልሄድም፣ እነሱ ናቸው ወደ እኔ የሚመጡት በሪፖርት መልክ ማለት ነው። እኮ በእግሩ አይመጣም። ምናምን የምታያቸው ጊዜዎች ለመብላት ይሄዳለሁ፣ ከእንግዶች ከጓደኞቼ ጋር ለመዝናናት ይሄዳለሁ። በጣም ያኮ ተጠቃሚ ነኝ። በጣም ደስ ይለኛል አኮ ሄጄ ስመገብ። ስለዚህ ለሄጄ ሱፐርቫይዝ ለማድረግ በአይን ለማየት ብዬ አይደለም ብዙውን የሚሄደው። እግረ መንገዴን ግን ያየሁት ነገር ካለ ግን ለሚመለከታቸው ሰዎች ኮሚኒኬት አደርጋለሁ። ግን በአብዛኛው ድርጅቶቹን ከመጋረጃው በስተጀርባ ያሉትን ሂደቶች ግን በቅርብ እከታተላቸዋለሁ እና በጣም ኢንቮልቭድ ነኝ። እንደ ሌላው ድርጅት፣ እንደ ሌላው ሰው፣ እንደ ጓደኞቼ ድርጅቶቹን በራሳቸው እየሄዱ እኔ ሌላ ዓለም ውስጥ አይደለም ያለሁት። ትጎበኛለህ፣ ታያለህ ሪፖርቶቹን ምናምን። ሳይት ቪዚት ማድረግ ካለብኝ ምን ካለብኝ ግን አደርጋለሁ። ሩቲንህስ ምን ይመስላል አሁን ያለ? አብዛኛውን ጊዜን ስትራቴጂክ ስራዎች ላይ መስራት ነው ለእኔ የምፈልገው። ስለዚህ ብዙ ስብሰባዎች አሉኝ፣ አጫጭር ስብሰባዎች፣ ብዙ ስብሰባዎች አሉኝ። ብዙ የራሴን ፍላጎት ሐሳብ ማኔጀሮቼ ላይ ለማስረጽ የምሄድባቸው ሂደቶች አሉኝ። ሚቲንጎች አሉን፣
አብዛኛውን ጊዜን እነዛን በማድረግ ጊዜን አሳልፋለሁ። ከዛ በኋላ ደግሞ በግሌ ደግሞ ለነዛ ስብሰባዎች ደግሞ በመዘጋጀት ላይ እኔ ሳልዘጋጅ ዝም ብዬ ስብሰባ ስለማልጠራ ለራሴ ማመን አለብኝ፣ ለራሴ ማዘጋጀት አለብኝ። ስለዚህ ከየትኛውም አቅጣጫ ላይ እነዛን ነገሮች ይዤ እሄዳለሁ። ወደፊቱ ምን ታስባለህ ዴቭ? አንተ ፐርሰናሊም በድርጅቶችም እንግዲህ ትልቅ ስሆን ማለት ነው በላው ስታድግም በላው መስፋትን አስባለሁ። በጣም ብዙ ተጽዕኖ መፍጠር እፈልጋለሁ። ትክክለኛ እድገትን እና ትክክለኛ መስፋት እፈልጋለሁ። ውዳሴ ዲያግኖስቲክ ማዕከል በራሱ በጣም ትልቅ ስፔሻላይዝድ ሆስፒታል ይሆናል ብዬ አስባለሁ። በአጭር ጊዜ የራሱን ህንፃ ያጠናቅቃል ብዬ አስባለሁ። ከዛ ውስጥ ሞር ካንሰር ጋር ከልብ ጋር የተያያዙ እነዚህ ሰብ ስፔሻሊቲ ኤንቲ ጋር የተያያዙ ስራዎችን ይሰራል ብዬ በጣም አስባለሁ እና በራሱ በጣም ያድጋል ይሰፋል ብዬ አስባለሁ። አኮ በተለያዩ የኢትዮጵያ ቦታዎች ላይ ይሄዳል። በሬስቶራንት እና በኮፊ ብቻ ሳይሆን በሌሎች ሴክተሮችም በጣም ይሰፋል ብዬ አስባለሁ። ኢንዱስትሪያላይዝድ የሆነ የፉድ ፕሮሰሲንግ ይኖረዋል። ሌሎችንም ነገሮችንም አብሮ አያይዞ በተሻለ መልኩ ወደ ገበያ ይወጣል ብዬ በጣም አስባለሁ። ከኢትዮጵያ ውጭም በተለያዩ ቦታዎች የኢትዮጵያ አምባሳደር ሆኖ ይመጣል ብዬ እጠብቃለሁ። እንደዚሁም ጆርጎ በብዙ ክልሎች ውስጥ ይገባል። በተለይ ወደ ገጠር ያሉት ቦታዎች ጋር ደግሞ ገብቶ ለውጥ ያመጣል፣ ተጽዕኖ ይፈጥራል። የመማር ማስተማር ሂደቱ ላይ የራሱን አስተዋጽኦ ያበረክታል ብዬ አምናለሁ። የመጨረሻ ጥያቄ፣ አንድ ከስራም ከህይወትም ከተማርከው አንድ ትልቁ ዊዝደም ምንድን ነው ለአንተ? ጽናት፣ በፈተና ውስጥ ጸንቶ ማለፍ፣ ችግር መጥቶ በመጣ ጊዜ አለመፍራት፣ መጋፈጥ ችግር እና ይሄ ነገር በጣም ቀላል ነገር ይመስላል ሲወራ። ፍርሃት በጣም መጥፎ ነገር ነው እና ጭንቀት በጣም የሚጥል ነገር ነው፣ የሚያስፈራ ነገር ነው። የሚያስጨንቅ ነገር ማንም አይችልም፣ ይፈራል። በነዛ ሂደት ውስጥ ግን ጠንካራ ሆኖ መውጣት፣ የሚያስፈሩ ነገሮች አለማስፈራት እና እነዛን ነገሮች ፌስ ማድረግ እና ማለፍ። ቴንኪዩ በጣም ዴቭ፣ በጣም እናመሰግናለን። መልካሙን በሙሉ እንመኝልሃለን። በጣም ብዙ ነገር ዛሬ ተምረናል፣ ስለ ብዙ ሴክተሮች እንዴት ድርጅትን እንደምትመራና በጣም ነው የምናመሰግነው። ቴንኪዩ። እኔም በጣም አመሰግናለሁ ስለዚህ እድል። እኔም በጣም አይ ቲንክ ዳዊት የገረመኝ ሁለት ነገሮች ናቸው። አንዱ የኮንቪክሽን አለ፣ በጣም ስትሮንግ ኮንቪክሽን አለ በምትሄድባቸው ነገሮች። ከዛ ሁለተኛ ደግሞ የምታስበውም በጣም ተለቅ ያለ ነው፣ ገደብ የለውም። አሁን ይሄ ያየሁት የውዳሴ በአጭር ዓመት ውስጥ ነው እንደዛ የሆነው፣ የአኮ በአጭር ዓመት ውስጥ ነው እንደዛ የሆነው እና ወደፊት ደግሞ የምሰራቸው ነገሮች በጣም ትላልቅ ይሆናል ብዬ አስባለሁ። በዚህ አያያዝ ከሲስተም ጋር እና ደግሞ ከሰው ጋር ባክት ከሆነ you'll go a lot further። ቴንኪዩ በጣም